ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንደምን አላችሁ? ባለፈው ቃል በገባሁት መሰረት እንዴት ፈተና ላይ ከፍተኛ ውጤት እናመጣለን የሚሉ 5 ወሳኝ መንገዶችን የሚሰጣችሁ ይሆናል። ዚም ቻናል አዲስ ከሆናችሁ Subscribe ማድረግ እንዲሁም ይህ ቪዲዮ ለብዙ ተማሪዎች እንዲደርስ ላይክ ማድረጋችሁን እንዳትረሱ ይያልኩኝ ወደ ዛሬው ቪዲዮ እናልፋለን። በዛሬው ቪዲዮ እንዴት በፈተና ላይ ከፍተኛ ውጤት እናመጣለን። ለዚህም ነው አብዛኛው ተማሪ ከፍተኛ ውጤት ለማምጣት ይጨነቃል። ለዚህም እኔ አሁን የምስታችሁ ምርጥ 5 ቲፖች ውጤት እንድታመጣ አድርጋችኋል። ምርጥ ውጤት ካመጣችሁ እንደምታውቁት ምርጥ ዩኒቨርሲቲ ነው የምትደርሱት። ለዚህም እነዚህን 5 ምርጥ ነጥቦች እንድትከተሉ ይያልኩኝ ከቪዲዮአችን ፍጻሜ አብራችሁን ቆዩ። አንደኛ፣ ጥሩና ምርጥ ኖት ውሰዱ። ጥሩና ምርጥ ኖት መውሰድ አብዛኛው ጊዜ እንደምንዳችሁ ነገሮችን በፍጥነት እንድናስተውስ ያደርጉናል። ኖት አብዛኛው ጊዜ ጭንቅላታችን አንድን መረጃ እንዳይረሳ ወይም መልሶ እንዲያስተውስ ያደርጋል። ይህ ከሆነ ደግሞ ፈተናችን ላይ በጣም በቀላሉ መልሶችን የምናገኝ ይሆናል። ስለዚህ መረጃ እንድናስተውስ አሊያም ነገሮችን ሪኮል እንድናደርግ ኖት ያስፈልገናል። ስለዚህ ማስታወሻን ውሰዱ። ሁለተኛ፣ ከእናንተ ቀደም የተሰሩ የፈተና ወረቀቶችን መስራታችሁን እንዳትረሱ። ባለፈው ቪዲዮ አይታችሁ ከሆነ ይህን ነገር አንስቻላችሁ ነበር። ዛሬም እደግመዋለሁ። ከእናንተ ቀደም የነበሩ የፈተና ወረቀቶችን መስራት ግድላችኋል። ይህን የምታደርጉ ከሆነ በፈተና ላይ በቀላሉ መልሶች እንድትታገኙ ይረዳችኋል። ምናልባትም የሚያጋጥማችሁ ጥያቄ ራሱ መልሶ ሊሆን ስለሚችል ይጠቅማችኋል። አሊያም በዛ መንገድ የወጣን ጥያቄ በቀላሉ እንድትመልሱ ይረዳችኋል። ከእናንተ ቀደም የተሰሩ ጥያቄዎችን የምትፈልጉ ከሆነ በላይብሪያችሁ አሊያም በተለያዩ የመጽሐፍት መሸጫ መደብር ልታገኙ ትችላላችሁ። ስለዚህ ጥያቄዎችን በመስራት ስኬታማ መሆን ትችላላችሁ። ጥያቄዎችን በመስራት ፈተናችሁ ላይ ምርጥ ውጤት ማምጣት ትችላላችሁ። ይህም ደግሞ ኮንፊደንሳችሁን በደንብ ይገነባላችኋል። ስለዚህ ውጤታማ እንዲሁም አሪፍ የፈተና ጊዜን ማሳለፍ ከፈለጋችሁ ከእናንተ ቀደም የተሰሩ የፈተና ወረቀቶችን ማገላበጥ ግድ ይላችኋል። ሶስተኛ፣ ክፍለ ጊዜ ይኖራችሁ። ይህም የሚልበት ምክንያት በቂ እንቅልፍ እንድታገኙ፣ የምግብ ሰዓታችሁን እንዲሁም በጠዋት ቶሎ እንድትነቁ ክፍለ ጊዜ ያስፈልጋችኋል። ይህ ከሆነ ደግሞ በጣም ንቁና ፈጣን ተማሪ ትሆናላችሁ። ምክንያቱም ያለ ክፍለ ጊዜ ስታነቡ አሊያም ስታጠኑ፣ ለምሳሌ የምታነሱት መጽሐፍ ተደጋጋሚ ሊሆን ስለሚችል ይከብዳችኋል። አንድን መጽሐፍ ደጋግማችሁ ከምታነቡ ሁሉንም ትምህርት አንድ ላይ በተለያየ ፈረቃ ወይም በተለያየ ጊዜ ብታነቡ ያዋጣችኋል። ይህ ሲሆን ደግሞ ውጤታማ ጊዜን ታሳልፋላችሁ ማለት ነው። ስለዚህ ውጤታማ መሆን ፈልጉ ከሆነ ክፍለ ጊዜ ሊኖራችሁ ግድ ይላችኋልና ክፍለ ጊዜ ይኖራችሁ። አራተኛ፣ ለመጨረስ አትታገሉ። ይህን ስላችሁ ፈተና ወረቀቱን ሳይሆን መጽሐፍን ለመጨረስ አትታገሉ። ለምሳሌ አንድም ሳይገባችሁ 100 ገጽ ከምታነቡ የገባችሁ 50 ገጽ በፈተናችሁ ላይ ትልቅ አስተዋጽኦ አለው። 100 ገጽ አንባችሁ ምን ካልተረዳችሁ እና ጥያቄው ፈተና ላይ ቢወጣ ምንም አትመልሱም ማለት ነው። ነገር ግን ገብቷችሁ በደንብ ተረድታችሁ 50 ገጹን ብታነቡት ፈተና ላይ የመለስ አቅማችሁ ከፍ ይላል ማለት ነው። እንግዲህ ልዩነቱን ተመልከቱ። እናንተ ውጤታማ ስኬታማ ለመሆን የግድ መጽሐፍ ለመጨረስ አትታገሉ። አንዳንድ ተማሪዎች አሁን በፍጥነት ያነቡና ምንም አይገባቸውም። በዚህ ምክንያት በፈተና ውጤታቸው ላይ ይወርዳሉ። ስለዚህ እንደምንም ለመጨረስ ሞክሩ፣ ግን ለመጨረስ አትታገሉ። ምንም ካልገባችሁ በደንብ አጣርታችሁ ማንበብን ልመዱ። አምስተኛ፣ ክለሳ። ይህ ነገር በጣም በጭንቅላታችን ላይ በጣም የሚሰራ ነገር ሲሆን ሪቪዥን ወይም ክለሳ የምንለው ነገር አንድን ነገር መላልሰን እንድናስታውሰው የሚያደርገን ነገር ነው። ምክንያቱም ክለሳ ከጭንቅላታችን ውስጥ የጠፋውን መረጃ ከ50% በላይ እንድናገኘው ያስችለናል። ይህ ደግሞ በፈተና ላይ እጅግ ከፍተኛ ውጤት እንድናመጣ ያስችለናል። ይህ ከሆነ ውጤታማ እንሆናለን ማለት ነው። ስለዚህ ክለሳን መልመድ መቻል አለባችሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ይህ ፓርት 2 ያዘጋጀሁላችሁ ምርጥ ቪዲዮ ነው። ይሄን ቪዲዮ ለወዳጅ ዘመዶቻችሁ ሼር በማድረግ ተባበሩን። ይህን ቪዲዮ ለብዙ ተማሪዎች እንዲደርስ አልጎሪዝሙ እንዲፈቅድ ላይክ ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ Subscribe ማድረጋችሁ እንዳትረሱ። በሌላና በፓርት 3 ፕሮግራም እስክንገናኝ ድረስ መልካም ጊዜ። ቻው ቻው።